እኛ እንግዲህ ሁላጃችን ሃይሆኑ የተወለድነው ሃይሆኑ የእናት ሀገርና የአባት ሀገር ወሪያላ ለጋስ ወይራይ ባላሮ ቢላውን ወዲዚያ ይባላል የእናታና የአባታችን ሀገር ሀዚያ ነው። እኛ ተወልደን ያደግነው ሃይሆኑ እንደ አባት ሀገር እንጠራዋለን እንጂ አናውቀውም። ይሄው ያውቃሉ ሃይሆኑ ተወልደን ያደግነው አባታችን ደግሞ ይላመንገሻ ይባላል እናታችን አረጋይ ተሰማናት ሃይሆኑ ተወልደን ያደግነው ይሄው አሬጋ ሲደርስ እንደበነ እንጂ ወዲያና ወዲህ አምንንቀሳቀስበት ቦታ የለም። ሃይሆኑ አዚያው ነው እንደ ወልደው ከብደው ሃይሆኑ ድረው ኩለው የሌሊት አቀፈው ሃይሆኑ ሞታቸውን ያገኙት እናት አባቶቻችን ነው። አዚያው ነው እኛም ወልደን ድረን የሌሊት አቀፈን አለን። አዚያው ነው ያደግነው መኖሪያችን ሃይሆኑ ኑሯችን ሃይሆኑ ሌሊ የሌሊ ወልደው አሉ አይተዋን እንደሱም ወዲህ 7 ነው ወዲህ 8 ለወልደዋን ረጉኝ ረሱ ትልቅ ሰው ነው። የሱ የኔ በላይ 3 አሉት። ከ3ቱ በላይ ነው። እኔ ጋር 4 ታላቃችን ነው። የ4 ታላቄ ነው። አዎ የ3 ታላቄ ነው የኔ። መላመንሻና ኒ መንሄ ባባሉ ሀቹ ቁጭ ብለው አንድ ላይ ተው ተኩሱ ይሄን ጋር ሲተኳኮስ እነሱ አይ ቁጭ ብለዋል። አልመጣም ሲሉ ድሮውን ይሄው በሄዳ ሲላልፍ በየተከፍለው መጥተው አንድ ላይ ያሚያወጉቱ አሊን ሀዛቁ ስለው መላ መንገሻን አንጥተው ያቃጠሉት። አትወጡም እንዴ ይሄው ሀይ ካበሩ እኮ ደርሰውን አወጡም አልኳቸው። አበኛ ምን እንሆናለን ሀስራ ውስጥ እኔ እንግዲህ ለከፍ ያላለኝ እኛ ምን እንሆናለን አንተ ዲያፋ በል እኛ ምን አዛውን ተሽማግሌ ምን ሊያረጉና አንተ ዲያፋ በላል አለም ሆናችሁን ታገኙታላችሁ ብዬ ይሄው ዝም ቢሸሽው ቆሰቆሶ ቆይ አሁን እንዴው ጎተት ይላል እንጂ አለ የቆሰለው ያባቴ ወንድም ነው ያባቴ ወንድም አጎቴ ነው እኔ አባቴ ወንድም ነው እኔ ታላቅ ወንድሞች አንድኛው ቆስሏል አዚያው አዲጃፍ ተላልቅ ሰው ነን አዛውንተን እንደምን ያረጉናም ብለው እንደ አዲጃፉ ዝም ብለው ቆመው ዘና ያው የሰሩት ሰሯቸው ማታ ያረጉ አርጉ ሲመለሱ አንድኛው ቆሰለ አንድኛው ሞተ። ሙቶ ሲያበቃ እንደ ሰው እንኳን ማማቱን ገለው ዝም እንዳይሉት ሳር ገፋው አልብሰው አቃጠሉት። አተቃጠለው ቤታ አስቀርበው አቃጠሉት። ክሰሉን ነው የቀበርነው ዝም ብለን አቃጠሉት። የበተስካን ገንዘብ ሀይ ከሀቤ ውስጥ ቆየ ገንዘብ የበተስካን ገንዘብ ያጅ ታቆ ክርስቲያን ነው ያነን ይዘርፍብኛም ብሎ ሀይ ቁጫለ ሀይ ቁጭ ሲል ይሄን ዛ ይሄን ሲታቆስ ብሏን የገዲሉትን ገለዋን ሲመለሱ ሀይው አንድ ወንድም ወይው ሀይ ነው ይሄኛው ቤት ቆየው ወዴት ይታቆስለውታል። ደህና ቆየነ ለልጆቹማ አመችቶ ነው ድሮ ኩሎ ነው ድሮ ኩሎ አብቅቷና አሁን ክርስቲያንም ነው ግምጃቤን ነው የታቦተ ንብረት ያጅ ነው ወደም ተባለ ሀይው ተባለ አስበላ የሆናንም ሳይመስል ብዙ ንብረት ብዙ ግምጃቤን ነው ብዙ ንብረት ብዙ ሀብት ያዘ ቆየ በተስኪያኑን የጎርጊስን ተቃጠለበት ተቃጠለስ ተሰውየው ይው ሀይ ቆየ እንደገና ና ብለው እሱ ጎተው ይው ሀዚያ ሲገሉት ያነኛው ቁስለኛ ነው ደሙ በሄ ነው የሚሄደው ያነኛውን በርግጫ ይሉና እንደሞ የተመስሏቸው ይሄኛው ጥተው ይው ሀይ ነው የገደሉት አባቴን የገደሉት አዲጃፍ ላይ ይው ገለው ሀይ ካሳዱ ለውታዱ መጨረሻ ላይ መቼም ይው አገር እንደገና አለቃቅሞ የግድ መቼም ሀበተሽካኑ ሃይማኖ ጊዮርጊስ ይባላል ጊዮርጊስ ተቀብሮ አለ። እስኪሄዶ በኪ እንዲያቅለቅመን ነው የገድል የቀበር ነው እንዲህ አለ። ሰውነቱ ተጠብሷል በኪ እንዲያ ተለቅመ ነው የተቀበረው የለውም። በበነገተው ሰኞ ሰኞ ነው ማስከኞ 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 ነው ጊዮርጊስ ዲብስቃ ጊዮርጊስ በተስኪያን ነው። ጎቶ አንተ ነው ሀዚያ ወንድም ጋር ያወቁቆ ገለው እነሱ ብዙ ጁንታ አልቆ ያለ ሀይህ ብዙ ጁንታ አልቆ ሲመለሱ ሀይህ አገኛቸው ይሄን የበተስካን ወዘ ይዘረፋን ብሎ ሀይህ ሲጠብቅ እጁን ጎቶ አንተ ነው ሀዚያ አርገው ሀይህ ገደሉት። አረገ ያሳዝነኛን እንጂ በጣም ወይ እንዲሁ ወንድነት ተኩስ ተጋጥሞ ያልተሞተ ሽማግሌ ነኝ ትልቅ ሰው ነኝ አዛውንት ነኝ ምንም ሆነው ነገር አለኝ ብሎ እንዲሁ ሀዲጃፉ ላይ ሲሞተ በጣም ያሳዝናን እንጂ መሸሽም ቁም ነገር ቆየ መታኮስም ቁም ነገር ቆየ። ትልቅ ሰው ነኝ አዛውንት ነኝ ቄስ ነው ምንም ሆነው አለኝ መስሎት እንደ ሀዲጃፉ ላይ ቁም መታረዱ መቃጠሉ በጣም ያሳዝናን እንጂ መሸሽም አንድ ወንድነት ቆየ መታኮስም አንድ ወንድነት ቆየ። አንድ ወንድነት ሳይገኝ እንደው ትልቅ ሰው አዛውንት ምን ሆናለሁ ቄስ አይደለሁም ወይ ብሎ መሞቱ በጣም ያሳዝናን እንጂ ቃጥሎታና አንድን ጭራሽ አቃጠሉት። አዎ ይኸው እዚህ አብሮ ወንድም ጋር ሲያወጋ ቆየ
አንተ ተይው ሀዚያ ሀዚያ አስረው እዩ ሀዚያ የጨረቱ ግንዲው ሀተገደም ሀለው ሀዚያ እንዲህ አርጎ አስረው ይሄ ትልቅ ቤት ቆየ ሀቤ ውስጥ እንዲህ ሀታዘው እንዲህ ተጠላል አርጎ ሀዚያው ገደሉት ጭራሽ እንትን የሚባል የለም አለምለምለም አርጎ ተሳተ በልቶት እሱ ወዲያው ገደሉት ወዲያው ቤቱን ለቀቁበት ሰውየው ደግሞ አሰቃቂ ግድያ ከቤቱ ያገኙትን ሰው አውጥተው በገመድ ያስረው ሳሩን ገፈው አዳራሹን ሀላይቱ ላይ አርገው ነው አቃጠሉት። አይዮ አሰቃቂ ግድያ ማለት ነው። ጨካኞች ተሰምቶን ተናይቶም የሚታወቅ ያነኛው ቁስለኛው መራመድ ያልሆነለት ሆነ ይሄን ታፈው ሆነ ሀይው ቁጭ ብሎ ተገኘ። ታፈው ይሄ ዲሙ ሀጫ መሁዱ ሀዚያ ተቆጥቷን ሁሌም ይሄ አጋድም ብሎ እሱኛውን ሀዚያው እንዲጥለው አንጥፈው እሱን ሀይ ገደሉ። አመግደላቸው እንደገና ማቃጠላቸው እንዲህ ህዝብማ እንደ ሙትት ብሎ ሬሳውን እንኳን ባገኘ ነው ግድ የለም አቃጥለውት መገኘታቸው። ምን ትዝታ አለን አባታችን እና አጣን እንጂ ምንድን ትዝታ አባታችን የምንፈልገው አጣና ሌላ ምንድን ምን ትዝታ ምንድን ምን አለው ሰውም በትንትን ብሎ በየ ቤት ቀላል አይደለም በየአገሩ በትንትን ብሎ አንድ ሰው ሀይ ግሪም የለም ሰውም ይኸው ምታይ አሁን በየአገሩ የገቡ የለም። አሁን ሀይ ከሰው ምታት ይቺ ይህ አባት ይቺ ቤት ተርፋዎች መቶ ሱ ሲገባ ነው እንጂ በየአገሩ አሁን የገባ ሰው የለም። ያው በየአገሩ እንደተሰደቱ ናቸው። ከዛ ወዲህ መንግስትም ነገር ያደረገው ነገር የለም። አሁን መቼም ገና ያው አንዳንድ እንጨት እየጣሉ ነው። መቼም መንግስታት ሆነ እኛ እንስራ እንጂ ብለው ያው መጨፈቃውን ምንም እያሉ እያጠረቃቀሙ ነው እንጂ ያው እንዲሁ እንደ ቀን የተረጨው ነው አለው። ሴትማ ሱቢ ተኩሱ ሲጀመር ሸሽተው እልም ብሏል። እሷ ይሄን ይሆናል እንዲያልኩ ይሄን የቤተክርስቲያን ዕቃ ጠበቃለሁ ብሎ አገኙት። አይኸው ገድሉ አቃጠሉት። ንብረታቸው እንዲያለው ግጥም እንዲያለው ይኸው ልጆቻቸውን ይዘው ወጡ እንጂ ንብረቱ እንዲያለው ጥሬው እንዲያወጣው አንዳንድ ፍየልም አንዳንድ ግልገልም ዶሮ ድረስ አልቋን አይኸው ተበልቶ አልቋን ንብረት። ለምሳሌ ስትሸነፍ ቀበሌውን በሳት ነው ለቀቁበት። እየሄዱ በከርቤት እየሄዱ በከርቤት እየሄዱ በከርቤት ቀበሌውን ልምልም አረጉት። ማዶና ማዶውን ጎጥ ነው አንድ ገንዳ ቀበሌ ነው 88 ቤት ነው በሳት በከርቤት ለቀቁበት። እኔ ለራሴ አራስላም ሀይቤ ውስጥ አራስላም ናት። መቼም ቤት አይቃጠል ብለን አራስላም ተቃጥላብኛለች። እንደ ማንከስ ብላ ነው አራስ ናት። ያችን ቤት ይቃጠላናል መሰለንም ተከፍተ ሀቂ የሆና ቢሆን የግዱ ቆየ የሆነ ሆነ። ሌላውን ደግሞ አንጥተው ሀዚያው ጎጥ ነው ስበው አንጥተው የመጀመሪያ ስበው አንጥተው ሲያበቁ ሀዚያው ሊመለሱ ይዘውት የነበረውን ሰው ገለው ጥለውታል። ማርከው አይደለ በሄባዶ ማብርግ የምንለው አሁን አዚያ እንዲኸው አጦሩ ሲንጋጋ እየሸሸ ሲመጣ ጠለሁ ያዙት ወስደው ዲሽቃ ተተከለው ዲሽቃው በፊት እንዲህ ብሎ ወዲያ አንተ ለምተኩሰው እንዲመታ በዲሽቃው በፊት እንዲህ ድንጋይ መስል ደርድረው እንዲያርገው አስተኝተውታል። የአማራ ጥይት እንዲመታ እያሉ አሉ። አዚያ ሲያሰቃዩ ውለው ማታ ጀንበር የገባ ጊዜ ገለው አይሰሩ ሰርተውት በሁለት ጥይት ገለው ይኸው ዝም ብሎ ሀሜዳው ላይ ጥለውታሉ። አንደኛውን ሰው ደግሞ ሀዚያ አንስተው 022 ጎረቤት ሀገር አለ በቢስማር በይ ቢስማሩን መተተው በይ በያዝርቀው አስረው ወሰዱ። ሀሌላ ቀበሌ ገለውት ሄዱ። የተሸነፉ ጊዜ ሲመለሱ እና የጭካኔያቸው ብዛት የተለየ ነው። እኒህ ሰው አቡር ጋዛቸው ነው ቤታቸው አልተቃጠለም። ሰውየው እንዲህ ብሎ ሆድ የጦር ሆድ ይዛ ድንገት ጠለፈው ያዙት። ሲያሰቃዩ ውለው ማታ ጀንበር የገባ ጊዜ ገለውታዱ በሁለት